ሰላም ጤና ይስጥልን ክብራን ተመልካቾቻችን ናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ጀምሯል። ላሉ ጉዳዮች የነበሩ መፍትሄዎችን የምናቀርብበት ሳምንታዊ ናሁ ጉዳይ ፕሮግራማችን በዚህ ደግሞ ርዕሰ ጉዳይ ያደረግነው ሰዎች ሲኖሩ የተለያዩ ነገሮችን ያደርጋሉ። ልክ እንደኛ ባህል እንደ ኢትዮጵያን ደግሞ ሰው ቆሞ ብቻም ሳይሆን ወድቆ ህይወቱ ሰመሚያልፍበት ጊዜ እንኳን ክብር አለው። ሰው በህይወት ይያለ ለሰው ይደርሳል። ለብሶም ያጌጣል። ምናልባት ከሰው ጋርም ተገናኝቶ በርካታ ጉዳዮችን ይከውናል። ታዲያ እነዚህ ነገሮች ፈቀቅ ሲሉና ሰው ደከም ሲል ፈላጊው ማጣቱ የነበረ ሰው መራቁ ሲጠፋም ፈላጊ ማጣቱ ሲታመም መራቁ የተለመደ እስኪ መስል ድረስ አንዳችን ባንዳችን እየጨከነን የሰው ልጆች ህይወትን ዋጋ ያሳጣንባቸው በርካታ ጉዳዮች አሉ። ዛሬ የምናነሳው ጉዳይም ስለ ሰው ይሆናል። እዚህ የምትመለከቷቸው እንግዳዎችም ሰውነት ገብታቸው ሰውነትን ያስቀደሙ ስለ ሰው በማሰብም በጋራ እዚህ ተሰባስበናል። እንግዳዬ ገነት ነጋሽ በኪነ ጥበቡ ቀረብ ያለችናት ሁሉም እንግዶቼ ዛሬ ላይ ለኪነ ጥበቡ ቀረብ ያለናቸው የምናነሳው ርዕሰ ጉዳይም ከዚሁ ጋር ስለሆነ ማለት ነው። ስለመጣሽ ከልብ አመሰግናለሁ ገኒ። በሌላ በኩል በእኔ አጠራር ግርምሽ ልለው ነው። ግርማ ተሾመ በብሔራዊ ቲያትር ተጋባዥ ተዋናይ እንዲሁም በተለያዩ የኪነ ጥበብ ስራዎች ላይ ተሳታፊም ነው። በሌላ በኩል አንዱ ዓለም ታምራትም እንዲሁ ለኪነ ጥበቡ ቅርብ የሆነ ወጣት ነው። እነዚህ ወጣቶች ዛሬ እንግዳይ ናቸው ማለት ነው። ዋንኛ ርዕሰ ጉዳያችን አድርገን የምናስበው ኪነ ጥበቡን ስናስብ ሀገርን ይጎለብታል፣ ሀገርን ያሳድጋል ብለን ስናስብም መነሻል ያሉ በተለይ ክበብ ላይ ያሉ ወጣቶች ደግሞ ተስፋ ናቸው። እነዚህ ወጣቶች አድገው የሚፈልጉበት ቦታ ላይ ሳይደርሱ በተለያዩ ምክንያቶች ይቀጫሉ። አንድም በሱስ ሌላም ደግሞ በበዛ ፍላጎት ሲቀጥልም በተለያዩ ምክንያቶች እነዚህ ወጣቶች ወይም የኪነ ጥበብ ባለሙያዎች አድገው የሚደርሱበት ቦታን ከመገመት ይልቅ በማህበረሰቡ ደግሞ ኪነ ጥበብ ከጀመሩ ወደ እብደት ተጓዙ የሚል ሐሳብም ይሰጣቸዋል። እንዲሁ እንግዲህ አንዳንዴ የሟርቲውን እውነት ሰዎች በዚህ መንገድ ተጉዘው በጅምር ላይ ያሉ ጨርቃቸውን ጥለው የሚያብዱበት ጎዳና ወጥተው ከሰው የሚገለሉበት ቤተሰብ ሳይጠይቅ የቀደመ ጓደኛም ሳያያቸው እዛው የሚሰነብቱበት አጋጣሚም ሰፊ ነው። ይህንን መነሻ ያደረግነው ከ150,000 በላይ በማህበራዊ ትስስር ገጾች ላይ ተመልካች ያለው በርካቶች የሚያቆጥ አንተነህ ፍሬው ተወልዶ ያደገበት አዲስ አበባ ቃልቲ እንደናንተ ሁሉ የኪነ ጥበብ ተስፋ የነበረው አድጎ በርካቶች ጋር መድረስ የሚፈልግ ባለሳሳት ከ100 በላይ ግጥምና ዜማዎችን በእጁ ያዘ ግን አሁን ጎዳና ላይ የነበረ ወጣት ነው ለናውራ የነበረው ወይም ደግሞ ለናውራ ያሰብ ነው። ስለዚህ ወጣት ምናልባት ማውራት ጥሩ ሊሆን ይችላል፣ አስመለስ ብሎ መናገር ግን ከባድ ነው የሚሆነውና የዚህ ወጣት ሐሳብ ብቻ ሳይሆን የሌሎች መሰል ወጣቶች ጉዳይም ይመለከተናል። ምናልባት በዚህ ወጣት ከጀመር በርካቶች ይከተልናል በሚል ሐሳብ እንግዲህ እነዚህ ወጣቶች ካላቸው ላይ በመቀነስ አንዳንዴ የሌላቸውም ቢሆን ተስፋን በማስቀደም ብቻ ከአንተነህ ጋር በመሆን ከጎዳና አንስተው አሁን የሕክምና ማዕከል ውስጥ አስገብታችሁታል። ዛሬ ዋንኛ ትኩረታችንን አድርገን ያሰብነው ስለ አንድ ግለሰብ እያነሳን ሳይሆን ስለ አንድ ህመም ነው የምናነሳው። በአንድ ህመም ውስጥ ደግሞ በርካታ ሰዎች አሉበት። ይሄ ወጣት ደግሞ ተስፋ ነው፣ የሀገር ትልቅ ራዕይም ያለው ሰው ነው። በሌላ በኩል ደግሞ ማህበራዊ ሚዲያን ደግሞ የተጠቀማችሁበት መንገድ በጣም ይገርማልና እስቲ በመጀመሪያ እንዲህ አይነት ህመም ላይ ስላሉ ወጣቶች፣ አባቶች፣ እናቶች፣ እህቶች ሊሆን ይችላል በጎዳና ላይ ስላሉ ስትመለከቷቸው ምን አይነት ስሜት ነው የሚሰማው? ግርምሽ ካንተን ጀምር። እሺ፣ ያው እንደ ማንኛውም ሰው እነዛ ሰዎች አንድ ሰው ጎዳና ላይም ሲወጣ ወይ ሲታመም ፈልጎት አይደለም፣ ህመሙ ከየት እንደመጣበት ባያውቀውም ያው መኖር ነው የሚፈልገው፣ ነገን ተስፋ ማድረግ ነው የሚፈልገው። ግን በሆነ በአጋጣሚዎች በክስተት ወይ ጎዳና ላይ ወጥቶ እናገኘዋለን ወይ ታሞ እናገኘዋለን። ታሞም ጎዳና ላይ ሆነው ስታይ እንደ ሰው ሀዘኔታ ይሰማል። መርዳት እንኳን ባትችል ያው የውስጣችን የሰውኛው ባህሪያችን ሀዘኑ ይሰማናል። የማንም ብታቀውም ባታቀውም ቢያቀህም ባያቀህም ማለት ነው ሰው ስለሆነ ፈልጎት ያላደረገው ፈልጎት እዛ ቦታ ላይ ስላልተገኘ ሀዘኔታ ይሰማኛል። እንደማንኛውም ሰው ለማንም ሰው ማለት ነው። የአንተነህ ደግሞ እኔን የኪነ ጥበብ ሙያ ውስጥ ያስገባኝ የሙያ አባቴ በእድሜ ይበልጠው ይሆናል እኔ ወይ ደግሞ ተቀራራቢ እድሜ ላይ ልንሆን እንችላለን።
ስጀምር እሱ ጋር ነው የሄድኩት እኔ ቀዘበይ ቲያትር ክበብ የሚባል በራሱ ተነሳሽነት መስርቶ በጣም ብዙ ወጣቶችን በጣም ብዙ ማለት ተስፋ የነበራቸው በጣም ብዙ ወጣቶችን አፍርቷል። ከዛ ባሻገር ግጥምና ዜማ ይሰራ በጣም ይገራርሙ ማለት ይገራርሙ ግጥምና ዜማዎች ይሰራ ያው በጊዜ ሂደት እንግዲህ እኔ ወጥቼ እሱ በቀረጸኝ በዛ በሱ መቀረጽ ውስጥ አለፈ። ብዙ ቲያትር ቲያትር ሰርቻለሁ። የአንደኬ ቲያትር ላይ ተዋናይ ነበርኩ ቢራይ ቲያትር። ከዛ ደግሞ የቴድሮስ ራዕይ ላይ እዛው ቢራይ ቲያትር ተዋናይ ነበርኩ። በዛው ውስጥ ሁሉ እሱን አስቧል። ዛጋ ያመጣኝ ማን ነው? ያው መነሻን ታስባለ መነሻን ስታስብ ደግሞ አንተነህን አስባለሁ። እሱ ያለበት ሁኔታ ደግሞ በጣም ሁሌ በቃ ይስማኝ ነበር። ለረዳው ሞክሬ በጣም ሞክሬ አለ ሁለቴ ሞክሬ አልተሳካልኝ። በሶስተኛው ግን አሁን ከነበሩ ከጓደኞቼ ጋር ሆነን ሶስተኛው ተሳክቷል። ከቤተሰቡም ጋር ብቻዬንም ሞክሬ ያለው አልሆነም። አሁን ግን ከጓደኞቹም ከቤተሰቡም ጋር ሆነን ያለው ነገር ተሞክሯል። ሌሎችም እንደዚሁ በጎዳናም ላይ ሊሆን ይችላል ቤታቸውም ውስጥ ሆነው ሊሆን ይችላል ችግር ላይ በተለያየ ችግር ላይ ያሉ ሰዎችን መርዳት እንደምንችል ወይ ደግሞ ከጎዳናም ከምንም ከሱስ ውስጥም ማንሳት እንደምንችል ያየውበት ነው የአንተነህና በጣም ደስተኛ ነኝ አሁን ባለው ሁኔታ። መልካም አመሰግናለሁ ግርምሽ። ወደ አንዷለም ልምጣ። አንዷለም ኪነጥበብ ተሳትፎዳለች ዙች እንግዲህ ወደዛ ሄዳሉ ብሎ ነው የሚያስቡትና በራሱ ችግር ነው። ኪነጥበብ በራሱ ችግር ነው የሚል እምነት የለኝም። እንደውም ኪነጥበብ በጣም ለበርካታ የማህበረሰባችን ችግሮች የስነአምሮ ችግሮች ሊሆኑ ይችላሉ፣ ኢኮኖሚካል ችግሮች ሊሆኑ ይችላሉ፣ ፖለቲካዊ ችግሮች ሊሆኑ ይችላሉ። የማህበራዊ ህይወት ችግሮቻችን መፍትሄ ጠቋሚ መፍትሄ ሊሰጥ የሚችል አንድ የገሃዱ እውነታ መድረክ ነው። በሙዚቃ፣ በቲያትር፣ በስነ ግጥም፣ በተለያዩ የኪነ ጥበብ ዘርፎች ብዙ የማህበረሰቡን ችግሮች መፍትሄ ጠቁመ ወደዛ መፍትሄ መጥቶ ሀገር እንዲለወጥ ህዝብ እንዲለወጥ ግለሰቦች እንዲለወጡ መልካም አኗኗርና ህይወት እንዲኖራቸው ሊደረግበት የሚችል ትልቅ መሳሪያ ነው ብዬ ነው ማምነው። ነው በራሱ ችግር አይደለም። ነገር ግን ማህበረሰባችን ውስጥ ያመልካከት ችግሮች አሉ ብዬ አምናለሁ። በርካታ ኪነጥበብ ውስጥ ያሉ ወጣቶች በተለይ ወጣቶች የሚፈልጉበት ቦታ ለመድረስ የሚያደርጉት ጉዞ በብዛት የሚቀጭ ነው የሚቆም ነው። እነዛ ችግሮች ምንድናቸው ብለህ ስታስብ ግሩፕ ውስጥ ሊሆን ይችላል፣ ክበባት ውስጥ ሊሆን ይችላል። መተጋገዝ የለም፣ ቤተሰብ አያግዝህም። ከቤተሰብ ይጀምራል። ክህሎትህን ተጠቅመህ ትልቅ ሰው እንድትሆን አባት እናትህ የማያግዝህ የማይደግፍህ ከሆነ፣ ጎረቤት ጓደኛህ የማይደግፍህ ከሆነ፣ መንግስት እንደ መንግስት አንድ መድረክ ላይ ወጥተህ ስትታይ የማይደግፍህ ከሆነ፣ ተስፋ ሲቀጭ ራሱን የቻለ የስነ ልቦና ችግር ሊፈጥር ይችላል ብዬ አስባለሁ። አንተነህ ዛሬ ያየነው ቦታ ወይም ያገኘነው ቦታ ማግኘት የሚገባ ልጅ አይደለም። ቅድም ገልጸኸዋል፣ አንተ ከ150 በላይ ግጥምና ዜማዎች ይዞ ሜዳ ላይ ቁጭ ብሎ 5 ብር 10 ብር እየተወረወረለት የሚዘፍን ልጅ አልነበረም። ዛሬ ሀገራችን እውቅ ዜመኞች መሀል ቆመው ስለ ሀገር የሚያዜም፣ ስለ ፍቅር የሚያዜም፣ ስለ ህብረተሰቡ ችግሮች የሚያዜም ልጅ መሆን የነበረበት ነው። እዛ ቦታ ላይ ነበር የምንጠብቀው። አቃቂ ቃሊቲ ክፍለ ከተማ ከ1990ዎቹ ጀምሮ ትልቅ የኪነ ጥበብ አብዮት ልትለው የምትችለው እንቅስቃሴ ነበረ። አዳራሾች ይሞሉ ነበረ በህዝብ። አብዛኛው አቃቂ ቃሊቲ ክፍለ ከተማ ይህንን ስንናገር ያስታውሳል። ያን ጊዜ አንተነህ እዛ ውስጥ ዛሬ አዲስ አበባ ውስጥ ካሉ የቲያትር ቤቶች ውስጥ
የሚሰሩ አንተነህ ያበቃቸው ልጆች አሉ። አላይ ቃሊቲ ክፍለ ከተማ ካልተሳሳትኩ ህዳሴ ቲያትር ቤት ውስጥ ያሉ ከ90 በመቶ በላይ ተዋናያኖች አንተነህ ያፈራቸው ናቸው። አንተነህ ግን ዛሬ ሜዳ ላይ ዛሬ ስነምግባራቸው ጥሩ ያሉን ልጆች 5 ብር 10 ብር ይወሩለት ዝፈንልን ይያሉት ያልሆነ ሱስ እየተጠቀመ ቪዲዮ እየተቀረጸ እየዘፈነ ዩቲዩብ ላይ ለተለየ ጥቅም የሱ ምስል እንዲውል የሚያደርጉ የተለያዩ ሰዎች እንመለስበታለን። ወደሱ ጉዳይ ላይ ገኒ ወዳንቺ ለመለስ ምናልባት ባለሳሳት ተወልደሽ አደግሽበት ቦታ እዛ አካባቢ አይደለም መሰለኝ። ስለዚህ ማህበራዊ ሚዲያ ላይ አሁን ሰዎች በጣም ወርደው በትንሽ ነገር በሚያስቡበት ጊዜ ላይ ብዙ ነገሮች በሚሆኑበት ጊዜ ላይ ማህበራዊ ሚዲያን ለመልካም ከተጠቀሙ ስብስቦች አንደኛው ነሽና የዚህን ግሩፕ እንዴት ተቀላቀልሽው? እንዴት ልታገዙት ነው ያሰባችሁት የነበረው? ያው ምንም ግርምሽ እንዳለው በየግላችን የሆነ ሐሳብ ይኖራል። ምክንያቱም እንደተባለው ነው አንቲ አሁን መሆን ያለበት ቦታ ላይ አልሆነም እና ያው ሰው ስለመርዳት ስታስብ ብዙ ነገሮች አሉ። ማለት ብዙ ነገሮች ይከብዳሉ። ብዙ አይነት ህመሞችም አሉ። የተለያየ ህመም ይኖርብናል። እነዛን ህመሞች ማስተማመን መቻል አንድ ነገር ነው። አሁን እንዳንተ የአይነት ኬዝ ያለበት በሽተኛ የሆነ ደግሞ የሚያስተማመት መንገድ ደግሞ ሌላ ነው። መረዳት ማለት የሚረዳም ሰው የለም። ለበሽታ ያለንም ግንዛቤ እንደዛው ነው። ሐሳባችን ነበር ከድሮ ብዙ ነገሮች ተሞክሯል። ከዚህ በፊት አማኑኤልም ገብቶ ነበር። ቤተሰብ ጋርም የተሞከሩ ነገሮች ነበሩና ይሄ ስብስብ እንደተጀመረ ሳቅ ደስ ብሎኝ ነው የተቀላቀልኩት። ምክንያቱም እንደተባለው ነው ብቻን ስትሞክረውም የሚሆን አይደለም። አንተና ቤተሰብም ስትሞክረው የሚሆን አይደለም። ልክ እንደዚህ ተሰባስበን ስንሞክረው ደግሞ የተሻለ ነገር አግኝተናል። አሁን የተሻለ ነገር ላይ ነው ያለነው። የወደፊቱም ደግሞ የተሻለ ይሆናል ብለን እናስባለን። ስለዚህ እነዚህ አይነት ግሩፖች ቢፈጠሩ ብዙ ምንሰራቸው ብዙ ያልሰራናቸው ነገሮች አሉ። እንደተባለው በጣም የሚያስጠላ አይነት ነገር ነው የምናየው። አሁን ዩቲዩብ ላይም ብታይ ማህበራዊ ድረገጽም ብታይ ምናምን ጠቃሚ የሚባለው ውስን ነው። ከተጠቀምንበት ደግሞ ብንጠቀም ደግሞ ብዙ ነገሮችን መለወጥ ብዙ ነገሮችን መርዳት ብዙ ሰዎችንም ልክ አሁን እንደዚህ እንዳንተ አይነት ደግሞ ብዙ አሉ። ከሱም ሌላም ደግሞ ሌላ አይነት አኗኗርም ላይ ያሉ አሉ፣ ችግረኞችም አሉ። እነዛን ነገሮች ለማድረግ እንዲህ አይነት ስብስብ ቢኖር ብንሰባሰብ ብዙ ነገር መስራት እንችላለን። እንግዲህ ሰርቶ ወራይ ደሞዝ የነበረው አልፎ ተርፎም ለሌሎች ሲያጋራ የነበረ ወጣት አግብቶ ልጅ የወለደ ምናልባት ሰርቶ ደግሞ ለሀገሩ ተስፋ የነበረ ወጣት በማህበራዊ ሚዲያ ላይ ለዩቲዩብ ማድመቂያ ሲሆን ለውም በ5ና በ10 ብር በሚያገኛት ደግሞ ሱሱን በሚያባብስ ህመሙን በሚጨምር መልኩ መመልከት ከባድ ነው። ማንንም ሰው በርካቶች ያምሮ ህመም ናቸው ህሙማን ናቸው የምንላቸው ሰዎች ለድካማቸው እንደ ማረፊያ እንደ መደሰቻ ሲጠቀሙባቸው እንጂ እነሱን ከህማማቸው አውጥተው ልክ እንደነሱ ተስፋ ያላቸው የማይመስልን ደረጃ ላይ ደርሰናል። አሁን ይሄንን ከጎዳና አንስታችሁት ወደ ህክምና ማዕከል ወስዳችሁታል። ህክምና ማዕከሉ ላይ ደግሞ ገንዘቡ በጣም ከባድ እንደሆነ ሰምቻለሁ። ግን የሚገርመው ነገር የትኛውንም ያህል መስዋዕትነት ቢከፈል ደግሞ መዳን እንደሚችልና ጥሩ ነገር ላይም እንዳለ ተነግሯቸዋል። እስቲ የነበረውን ሂደት ነገርን ግርምሽ አንድየም ታግዘዋለ። እሺ ያው የነበረው ሂደት ምንድነው? ቀደም እንደነገርኩ እኔ ብቻዬን አንዴ ሞከሬያለሁ። ከዛ ከቤተሰብ ጋር ሞከሬያለሁ፣ አልሆነም። ህብረታችን አሁን እኔ ብቻዬን እንደዛ ባሰብኩ ሰዓት ብቻዬን ብሆንና ብቻዬን ትቼዋለሁኝ ደግሞ ሞከሬ ብቻዬን ሞከሬ ተውኩት። ከዛ ቤተሰብ ጋር ሄድኩ ሞከርኩ፣ ከቤተሰብ ጋርም አልሆነም። አሁን ልክ እንደኔ ደግሞ ብቻቸውን ለካ የሚሞክሩ ሰዎች ነበሩ። በዚህ አጋጣሚ አንተነህ ፋንታሁን የሚባለው አንተነህ ፋንታሁን እጅግ በጣም አድርጌ ላመሰግነው ፈልጋለሁ። በፌስቡክ እንገናኛለንና ይጠይቀኝ ነበረ በየጊዜው አንተነህ እንዴት ነው ምን ደረጃ ላይ ነው ያለው እያለ ማለት ነው። ይሄን ግሩፕ ለማቋቋም እንዳሰበ ግን አልነገረኝ እና ያለውን ነገር ነግሯል። እንደዚህ እንዲህ ቦታ ነበር እንዲህ ገብቶ ነበር እንዲህ አይነት ደረጃ ላይ ያለበትን ደረጃ ነግረው ነበር። እና ልክ ይሄ ግሩፕ ሲቋቋም ያው
እንዳየው በጣም በርካታ ሰዎች ናቸው ማለት አንተነህን የማያውቀው ሰው የለም አሁንም ማለት ነው አንተነህ ማን እንደሆነ አሁን ያለበትን ደረጃ ሳይሆን ያው በማህበራዊ ሚዲያዎች ላይ ስለተለቀቀ ድምጹንም የሚያውቀው ሰው አለ ግን አንተነህ ምን እንደሆነ ደግሞ ከኛ በላይ የሚያውቀው ሰው የለም ግን ሰዎች ያውቁታል አንተነህ እኔን ወይ አንዷለምን ወይ ገኒን ከሚያውቁን በላይ አንተነህ ያውቁታል ሰው እና ይሄ ማህበራዊ ሚዲያው እና ግሩፑ ሲቋቋም እዛ ግሩፕ ላይ ሰዎች ሊረዱን እንደሚችሉ በሀገር ውስጥም በውጭም ያሉ ሰዎች ለካ ሊረዱን እንደሚችሉ ገባል ምን አገኛችሁ ግን ድጋፍ አገኛችሁ ምክንያቱም ሀገር ውስጥ ያለው ለመርዳት እጁም ይዘረጋ አይደለም ከሀገር ውጪ ያለውም ሰው ደግሞ ምናልባት አካሉ እዛ ቢሆንም ልቡ ሁሌም እዚህ ነው ለመልካም ነገሮች በጣም እንደውም ከባህር ማዶ ያሉ ሰዎች ከፍተኛ ርብርብ ያደርጋሉ እናንተ ምን አይነት እገዛ አገኛችሁ ምንድነው የምትፈልጉትስ በራሱ ያው እንትኑ ከፍያው ትንሽ ከበድ ይላል ለሆስፒታሉ ለሚቆይበት ጊዜ የሚከፈለው ክፍያ በወርወር ነው የሚከፈለው ያ ትንሽ ከበድ ይላል በእኛ አቅም የሚቻል በቤተሰብ አቅም የሚቻል አይደል ያው ተሯሩጠን ነው የምናደረው ሁላችንም ግሩፑ ላይ ያሉት ሰዎች ግን ማለት በውጭም ያሉት ሀገር ውስጥም ያሉት ሰዎች በገንዘብ እርዳታ ያደረጉልን ነው እጅግ በጣም በጣም እናመሰግናለን በዚህ አጋጣሚ ወደ አንተ ልሰደው አንዷለም ግርማ የተወሰነውን ተቃቅሶታል በዋነኝነት ውጭ ሀገር ያሉ አብረውን ሲሰሩ የነበሩ ጓደኞቻችን ነበሩ ውጭ ያሉት ልጆች ናቸው ይሄንን ሐሳብም ያመጡት እኛ እዚህ ያለነው አንተነህን ለመርዳት ጥረቶች ነበሩ ጥረቶች ይደረጉ ነበር ግን የተቀናጁ አልነበሩ ማህበራዊ ሚዲያን ለምድ ነው ለዚህ ነገር ማንጠቀመው በጣም ብዙ ልጆች አለን ጥሩ ቦታ ያሉ ልጆች አሉ በሐሳብም ሊያግዙን የሚችሉ ልጆች አሉ በሚል ፌስቡክን አንተነህ ፍሬውን ለማዳን ለምን አንጠቀምበትም የሚል አላማ ተይዞ ግርማ ተክሶታል እናንተነህ ፋንታውን እና ዳንኤል እሽነ ተለያዩ ውጭ ሀገር የነበሩ ወጣቶች አሉ አንተነህ አሰልጥናቸው ዱባይ ላይ የውዝዋዜ ስራ የሚሰሩ ልጆች አሉ የተለያዩ የዓለማችን ክፍሎች ላይ እንደዚህ አይነት ስራዎች የሚሰሩ ልጆች አሉ በነገራችን ላይ ፌስቡክ ላይ ተሰባሰቡ እና አንተነህ ፍሬ ወዳጆች የሚል አንድ የግሩፕ ጆይን እንዲያደርጉ ሁላችንም እየተፈላለግን ጆይን ተደራረግን በአሁን ሰዓት ከመጡ ይሄንን ግሩፕ ሌላው የሚመለከተን ማህበረሰብ መቀላቀል ይችላል ምን የሚል ነው ገጹ ያንተነህ ፍሬ ወዳጆች የሚል በአማርኛ ነው በእንግሊዝኛ በአማርኛ እና ጆይን አረግናቸው እዛ ላይ ሚቲንጎች እናረጋለን ኢንተርኔትን ፌስቡክን በመጠቀም የቴክስት ውይይቶችን እንዳለ ያውላ ሰው በቃ 70 ምናምን ሰው 100 ምናምን ሰው ስብሰባው ላይ የተገኘ ውይይቶች አደረግን ሐሳቦች ተለዋወጥን በቮይስ ከዛ በኋላ ሻል ሲል ደግሞ በዙም ሚቲንግ በቪዲዮ ኮል ስብሰባዎች ያደረግን አንተነህ ያሰለጠናቸው ልጆች ያንተነን እንደዚህ መሆን አውቀው አዝነው የሰውነት ስሜት ተሰምቷቸው እኛ ሩቅ ነን ግን ባለን አቅም እናግዛቸዋለን ብለው የገንዘብ ድጋፍ አደረጉ አገር ውስጥም ያሉ ልጆች የገንዘብ ድጋፍ አደረጉ ስጦታ የስነ አእምሮ እና የሱስ ማገገሚያ ህክምና ማዕከል ጥናቶች አድርገን አሁን ያልኩን ሆስፒታል መረጠ የት አካባቢ ነው የሚገኘው እዚ ወደ 18 ማዞሪያ አካባቢ በጦራይሎች በኩል ስጦታ ነው የሚባለው ግል የስነ አእምሮ ህክምና ማዕከል ነው ግን አቅማችን ስናይ ደግሞ እዛ ከቦታ ላይ የሚከፈለው ክፍያ ትንሽ ከባድ ነው ጥሩ ትሪትመንት አለው አንተነህ ህክምና ጀምሯል በአሁን ሰዓት እዛ ገብቶ ክፍያ ፈጽመን የመጀመሪያ ዙር ክፍያ ፈጽመን አሁን ደግሞ ትላንትና ሁለተኛ ዙር ክፍያ ፈጽመናል ግን ከአቅማችን ጋር ምን ወጣው አይነት አይደለም እዛ ያሉ የህክምና ባለሙያዎች ዶክተሮቹም ነርሶቹም በዚህ አጋጣሚ ላመሰግናቸው ፈልጋለሁ ልጁን ያቁታል ቀድሞ ከዚህ በፊት ያቁት ነበር ዩቲዩብ ላይ ማለት ነው ማህበራዊ ሚዲያ ላይ የሚዘፍነውን ዘፈን ያዩ ቀድሞ አዌር የሆኑ ሰዎች ናቸውና እሱን ለማዳን የሚያደርጉት ጥረት በጣም ደስ የሚል ነው ወራቶች ይወስዳል ያንን ነግረውናል አሁንኛ ሰው የመሆን ስሜት ተሰምቶን ይሄን ልጅ ማዳን አለብን ብለን ተነስተን መንገድ ጀምረን መቆም አንፈልግም
ይሄ ልጅ መዳን አለበት። ምንም ጥያቄ የሌለው ነገር ነው። ድኖ ትልቅ ሰው መሆን የሚችል ልጅ ነው። አቅም ያለው ልጅ ነው። ያንን ብናግዘው ብንረዳው ሰው መሆን ይችላል። ማንንም ሁላችንም ሙሉ ሆነን ነው የተፈጠረው። ስንኖር በመንሄደው የማህበራዊ ህይወት ጉዟችን ውስጥ ነው እንከኖች እየገጠሙን ምን ቆመው ምን ቀረው። የሚጎለንን ነገር እኔ ግርማንም ማግዘው ከሆነ ግርማኔንም የሚያግዘኝ ከሆነ መሞላላት እንችላለን ጉድለታችንን። የጎደለን ሰው መሙላት ይችላል። ያን በዛ እናምናለን እኛ። አሁንም ማህበራዊ ሚዲያን ለተለየ የክፋት ተግባር ሳይሆን ለመልካም ነገር ተጠቅመን ሌሎች መልካም የሚያስቡ ዜጎችን ወደኛ ማምጣት እንፈልጋለን። እነዛ ሰዎች እኛን እንዲያግዙን እንፈልጋለን። አንተነህ ብቻ አይደለም፣ ብዙ አንተነዎች አሉ፣ ሜዳ ላይ ያሉ ብዙ ወጣቶች አሉ። ትልቅ ሰው መሆን እየቻሉ ወደ ኋላ ይቀሩ። ትልቅ ሀገር የመለወጥ አቅም ያላቸው ወጣቶች አሉ፣ ሜዳ ላይ ያሉ። እነዛን ማንሳት እንፈልጋለን። ከተጋገዝን ከተረዳዳን ሰው መለወጥ ይቻላል፣ ሰውን ሰው ማድረግ ይቻላል። እና በዚህ አጋጣሚ የሆስፒታል ሰራተኞች በጣም በጣም አድርጌ ላመሰግን ፈልጋለሁ። በተለይ ጥሩ አጋጣሚ ሆነው ሆስፒታል ውስጥ የሙዚቃ መሳሪያዎች አሉ፣ የስዕል መሳያ ቦታዎች አሉ፣ ላይብራሪዎች አሉ፣ የስፖርት መዝናኛ ቦታዎች አሉ፣ ሳይካትሪስቶች አሉ፣ የዶክትሬት ሕክምና እነዚህን ታማሚዎች በየቀኑ ቼክ የሚያደርጉ በየቀኑ የሚከታተሉ ሐኪሞች አሉ። በተለይ ለአንተነህ እያደረጉለት ያለው ነገር ደስ የሚል ነገር ነው። በዚህ አጋጣሚ ትልቅ ምስጋና ማመስገን እፈልጋለሁ። እንዲሁም ደግሞ አንተነህን ለማዳን በማሰብ የገንዘባቸውን በማውጣት በየቀኑ ማህበራዊ ሚዲያ ላይ ስለ ልጁ ሁኔታ እየተከታተሉ እየጠየቁን ምን ደረጃ ደረሳችሁ፣ ምን ቸገራችሁ እያሉ እየረዱን አሁን አንተነህ ሆስፒታል ውስጥ ሆኖ ሕክምና እንዲከታተል ላደረጉ ጓደኞቻችን ልባዊ ምስጋናችን ማቅረብ ፈልጋለሁ። መልካም ገኒ፣ ምናልባት ወደኛ የመጣችሁበት ዋነኛ ነገር ልጁን ወደ ህክምና ስለወሰዳችሁት እንዲታወቅላችሁ ሳይሆን ህክምና ወስዳችሁታል ግን ላናስጨርሰው እንችላለን አቅም የለንም ነበር ስትሉ የነበረውና ምን ደረጃ ላይ ነው ያለው አሁን? ምክንያቱም የኛ ማህበረሰብ ለመልካምነት እግሩም እጁም የፈጠነ ነው በእያንዳንዱ። ግን መጥፎ ነገሩ መረዳት የሚገባቸውን ሰዎች እንዳንረዳ አንዳንድ ችግሮች ይኖራሉ ውስጥ ላይ በእያንዳንዱ ነገሮች። ያ ካልሆነ በቀር ማህበረሰባችን ያግዛል ይረዳል። እዚህ ላይ ያው አሁን አንተ ያለበት ያው ህክምናውን እያደረገ ነው። ኦልሞስት ወደ አንድ ወር ሊሞላው ነው። ክፍያዎቹ ያው የግል ስለሆነ አንደኛ ያው ጥሩ ነው፣ ሆስፒታሉም ጥሩ ነው፣ የሚሰጠው ትሪትመንትም ጥሩ ነው፣ እሱ ያለበትም ሁኔታ ጥሩ ነው። እንደኛ ሀሳብ ዶክተሮቹ እንዳሉት ቢያንስ እስከ 6 ወር ድረስ ቋሚ እዛው የሚታከምበት እንትን ነው የተወሰነውና ቢሆን ደስ የሚለን እኛም ያ ነው። ምክንያቱም ገብቷል አንዴ ኦሬዲ ጀምረናል። ቻሌንጆች ይኖራሉ፣ ብዙ ነገሮች ሊገጥሙ እንደሚችሉ ወደፊትም እናስባለን። እኛ ግን እናስበው ታክሞ እስከሚወጣ ብቻም አይደለም። ታክሞ ከወጣም በኋላ ያንተ ህይወት በምን ሁኔታ ነው የሚቀጥለው? እንዴት ነው ወደ ስራዎች የሚገቡት? እንደተባለው ብዙ ግጥምና ዜማዎች ይዟል፣ ብዙ እውቀት አለው፣ ብዙ ልጆችንም አፍርቷል። ከዚህም በኋላም ደግሞ ብዙ ነገሮች እንደሚሰራ ነው ምናም ነው። ግን እዚህ ጋር ምንድነው የኛ ፍራቻ? አዎ የኛ ህዝብ ለእንደዚህ አይነት እንትን ቅርብ ነው፣ ሰውን ለመርዳት ቅርብ ነው። ግን የኛ ስጋት አሁን ምንድነው እንዲህም ወደ ሚዲያም እንድንመጣ ያደረገን አንደኛ እንደተባለው እንደዚህ አይነት ነገሮችን እነዚህን መልካም ወይም ደግሞ ብዙ የሚረዱ ልጆችን ባንትዬም ብቻ ሳይሆን ቀጣይ ጀምረናል። በተለይ እንደ እኛ ክፍለ ከተማ የመጀመሪያ ይመስለኛል እንደዚህ አይነት ነገር እና ከዚህም በኋላ እነዛ ነገሮች ጠንክረው እንዲቀጥሉ አንትዬን መስመር አስይዘን ከአንትዬ በኋላም ደግሞ ብዙ ከዚህም በኋላ መሰራት የሚችሉ ነገሮችን አንድ ላይ ሆነን ለመስራት ግን አሁን ይህን ነገርም እንደዚህ መተንም እንድናቀርብ የፈለግ ነው፣ ህዝቡም እንዲያውቅ የፈለግ ነው። ያው እንዲረዳን ነው፣ ሌላ አይደለም። ምክንያቱም እንደተባለው ነው፣ አንድ ሰው ምንም ትርጉም የለው። ወይም ደግሞ አሁን የተሰባሰበው ግሩፕ ጓደኞቹም በቂ አይደለንም። ምክንያቱም ሁሉም የራሱ ህይወት አለው፣
ሁሉም የራሱ ቀዳዳ አለው። ያው ህይወት አይደል ወደ ውጭም እኮ ያስተደዳቸው ሞልቶ አይደል ዛም ሄደው የሚሰሩትን የሚኖሩትን ኑሮ እነሱ ነው የሚያቁት። ልናስጨንቃቸውም አንችልም። በአቅማቸው ሁሉም የሚችሉትን እያደረጉ ነው። እስካሁን ሄድንበት መንገድ አለ። መንገዳችን ግን ጥግ እንዲደርስ ነው የምንፈልገው። የሁሉም ምኞት ይሄ ነው። ሁላችንም ስናወራ ፈጣሪ ደርቶን ይሄን ፕሮግራም ካንተ የጋ ቁጭ ብለን እንድንደግመው ፈልጋለሁ። እኔ በግሌ ያሳልፍናል ይሆናል ብለን እናስባለን። ግሩፓቹ ወደ 100 ሰው ኦልሞስት 70 ብላችሁኛል። 70 ሰው ኦልሞስት በአንድ አይነት የኑሮ ደረጃ ላይ በአንድ አይነት ህይወት ላይ ያለ ነው። ሐሳብ ከመለዋወጥ ባለፈ ያን ያህል ብዙ ለውጦችን ማምጣት ይችላል የሚል እምነት የለኝም። ምክንያቱም ሁሉም የራስ መንገድ ስላለ ግን ትንሽ ሄድ ባለመልኩም ከባህር ማዶ ያሉ ወጣቶች ደግሞ እነሱ ያሉበትን እነሱ ናቸው የሚያቁት የህይወቱ ጣውረድ። ያው ግን ባህር ማዶ ስለተሻገሩ ብቻ በህሊናችን የምንስለው ነገር አለ። እነሱም ያንን ምናልባት ያሳፈሯቸው አይመስለኝም። በሚችሉት መልኩ ትልቅ ድጋፍ እያደረጉ እንደሆነ አምናለሁ። በእናንተ ግሩፕ ብቻ ሳይሆን በኢትዮጵያን ጉዳዮች በሙሉ ከባህር ማዶ ያሉ ዜጎቻችን ለሀገራችን የሚሰማቸው ስሜት፣ ለሰዎች የሚያስቡት ሀሳብ፣ እገዛ በሚያስፈልግበት ጊዜ ሁሉ የሚሰጡት ነገሮች የሚነገር አይደለም። በዓል እንኳን ሲታሰብ ባህር ማዶ ባሉ ቤተሰቦቻችን ነው ደመቅ የሚለው። ምናልባት ከእናንተው ግሩፕ ውስጥ የሀገር ውስጥ ኮሚቴ እናንተ እንደሆናችሁ ነግራችሁ ነበር። ከባህር ማዶ ደግሞ ከነበሩት ውስጥ አንደኛውን እንግዳ እኔ አግኝቻለሁ። ምናልባት ለሌሎች ጉዳዮችም ቢሆን ይህንንም ጉዳይ ብሎ ለማስጨረስና የእሱን የሕክምና ክትትል ለመከታተልም የመጣ ሌላ ባልደረባችሁ አለ። አግኙት አታግኙት አላቅም፣ ግን እኔ በግል አግኝቼዋለሁ። የእሱን እስቲ ተከታትለን እንመለስ። በድጋሜ ተገናኝተናል። ክቡራን ተመልካቾቻችን እየተከታተላችሁ የሚገኘው ከናሁ ቴሌቪዥን የሚተላለፈው ናሁ ጉዳይ ፕሮግራማችን ነው። ቀደም ሲል ባስተዋወቅነው መሰረት አንድ እንግዳ ላገኝ ነው። ይህንኑ ወጣት አብሮት አድጓል፣ አብሮት ተምሯል፣ አብሮት ቲያትር ሰርቷል። ዳንኤል የሽነህ እንኳን ደህና መጣ። እንኳን ደህና ቆያችሁ። የቆየሁ አሜሪካ ነው? አዎ እውነት ነው። አሜሪካ ምን ትመስላለች በዚህ ጊዜ? ዶናልድ ትራምፕ ሐኪም ቤት ገብተዋል። እዚህ ደግሞ ያለው ኢትዮጵያን ሰዎች ፌጦ ፈጥፍጦ ይጠጣም የሚል አለ ኮሜንት ላይ። አዎ እውነት ነው። ያው ዶናልድ ትራምፕ በበሽታው በቫይረሱ ተይዞ ወደ ሆስፒታል ገብቷል። በእርግጥ በዚህ ሰዓት ወጥቷል። ያው አሜሪካ ትንሽ ያስቸግራል፣ በሽታው ትንሽ ሰፋ ያለ ነው። በዚህ ሁኔታ ነው ያለችው አሜሪካ። አጠቃላይ ኢትዮጵያን ስታስቧት ስትስሏት አሜሪካ ያላችሁት እንዴት ነው? ያው እንግዲህ ሀገራችንን ሁላችንም በጣም በናፍቆት ነው የምናስበው። ሁሉም ሰው መምጣት ይፈልጋል። የኑሮ ሁኔታ ላይ ሞላለት ይችላል፣ ግን ሁሉም ሰው ልቡ እዚህ ነው። ስጋው ነው እዛ ያለው፣ ልቡ እዚህ ነው ያለው። ሁሉም ሰው ኢትዮጵያን ይወዳል፣ ሁላችንም ሀገራችንን እንወዳለን። በትክክል ወቅታዊ ጉዳዩስ እንዴት ነው? የማህበራዊ ሚዲያው ከሚንጡት አንደኛው አሜሪካ ላይ ያለው ማህበረሰብ ነው። በራሱ በተለያዩ ነገሮችን እንመለከታለን። እና ምን ይመስላል እዚህ የምትሰሙት ነገር እንዴት ነው? እዛ የምትረዱበት ነገርስ እንዴት ነው? እሱ ላይ አንድ ችግር አለ ብዬ አስባለሁ በግሌ። ምክንያቱም በተለያዩ ማህበራዊ ሚዲያዎች የምናያቸውን ነገር የማመን ቶሎ ነገሮችን ሳያጣሩ የመፍረድና እንደዚህ የሚመሳሰሉ ነገሮች ስላሉ እዛ ላይ አሜሪካ ያለው ህብረተሰብ ትንሽ መታረም ያለበት ይመስለኛል። ነገሮችን ጠለቅ ብሎ ትክክል ነው አይደለም የሚለውን ማጣራት የሚጠቅም ይመስለኛል። ለምሳሌ እኔ እዛ ሆኜ የሰማው የነበረው ነገር እና አሁን ኢትዮጵያ ስመጣ ያለው ነገር ለውጥ አለው፣ አንድ አይደለም። እና ሞር ዲቴል ገብተን ማየት እንዳለብን ነው የተማርኩት። በጣም ጥሩ። ወደ ወጣቱ ጉዳይ እንመለስ። በጋራ ስላሰባሰበን ከአንተ ጋራ ምን አይነት ቅርበት ነው ያላችሁ? አንተነህ ፍሬው ጓደኛዬ ነው። ከሰባተኛ ክፍል ጀምሮ ነው አብረን የተማርነው። በእርግጥ ጓደኛዬ ነው ማለት በጣም ያንሳል። ለእኔ ወንድሜ ነው። በጣም ጥሩ ባለሙያ ነው። በጣም ጥሩ ልጅ ነው። ደራሲ ነው። ቲያትር ይደርሳል፣ ያዘጋጃል። ዜማና ግጥም ደራሲ ነው። ዘፋኝ ነው። ሁሉን ያሟላ ባለሙያ ነው አንተነህ ፍሬው። እና ያን የመሰለ ልጅ፣ በዛ ሁኔታ የነበረ ልጅ በአጋጣሚ እንደዚህ አይነት ህመም ኖሮበት እዚህ ሁኔታ ላይ በማየቴ በጣም ነው ያዘንኩት በግሌ። እዛም ያለኑ ሰዎች ነገሩን ከሰማን በኋላ የተወሰነ ድጋፍ ለማድረግ ሞክረናል ያቅማችንን። በእርግጥ አሁን እንደምረዳው ያ በቂ ላይሆን ይችላል፣ እሱንም ቼክ እናደርጋለን የሚል እቅድም ስለያዝን ጭምር ነው አንድም እኔም የመጣሁት። እንግዲህ የተቻለውን ነገር እናደርጋለን ብዬ አስባለሁ። ማለቴ ይህንኑ ጉዳይ ብለን ነው። ሌሎች ጉዳዮችም ቢኖሩ በዋናነት የዚህን ወጣት እንትን ለማድረግ ነው የመጣኸው። እና ማህበራዊ ሚዲያን ደግሞ ቅድም ልክ እንዳልነው በተለይ ውጭ ላይ ያለን በጣም ቢዚ ነን፣ ስራም በጣም ቢዚ ያደርጋቸዋል። ሌሎች ነገሮች ሲጨመርበት ደግሞ ምናልባት ጊዜ የማታገኙበት አጋጣሚ አለ። ለመልካም የዋለውን የማህበራዊ ሚዲያ ወይም ግሩፕን ደግሞ መርጠህ ተቀላቅላችኋል። እዛ ያለው ሌሎች በውጭ ያሉ ስሜታቸው ምን አይነት ነገር ነው?
እንዲህ አይነት ነገር ብናዳብርስ ምን ነው ልናገኝ የምንችለው ሰው ከመርዳት ባሻገር? ጥሩኛ እንደሰማን ይሄ ለመልካም የመጣ ነገር ስለሆነ አንተነህ ፍሬው ብቻ ስለሆነ አይደለም ሌላ ሰውም ቢሆን እንደዚህ ለመልካም ሁኔታ ከሆነ እንሳተፋለን ሁሉ ጊዜምና እዛ ያለነው ሰዎች ተነጋግረን ተደዋውለን ምን ይችላል ያህል አስተዋጽኦ ለማድረግ ሙከራ አድርገናል። እንዳልኩ ቀደም አንተነህ ፍሬው ብቻ ስለሆነ ሳይሆን እንደዚህ አይነት መልካም ማህበራዊ ሚዲያዎች ሲገኙ ለመልካም ለበጎ ስራዎች የሚውሉ ከሆነ ነገም ከነጎዳም ለመሳተፍ ዝግጁ ነን። በጥሩ መልኩም ነው ምናየው ይሄን ቀደም በጣም አስደንጋጭ በሆነ መልኩ እዚህ አገር ቤት ያሉ ወጣቶች ልብ ነው እንጂ ያለን ገንዘብ የለንም ገንዘብ ምናልባት ካጠረን ምን እንደምናደርግ አናቅም አሉ። ውጭ ሌላላችሁት ደግሞ ይሄ ህመም ይመስለኛል ምክንያቱም ውጪ መውጣታችሁን እንጂ ምናቀው ምን አይነት የኑሮ ደረጃ ላይ እንዳላችሁ በብዛት የሚረዳ የለም ተመሳሳይ ነገር ነው። ስለዚህ ብዙ አመዛኙ ወደናንተ ነው የሚወድቀውና ይሄ መስማት ምን አይነት ስሜት ውስጥ ይከታል? አው ከባር ነበር እንደዛ አይነት ነገር ሲነግሩን ከባር ነው ምክንያቱም እንዳልከው እዛ ለኑሮ ሁሉም ሰው የራሱን ጥረት ያደርጋል ግማሾቻችን ተማሪ ምነን እዛ በቂ የሚታሰበው ያህል ገንዘብ ላይ ኖረን ይችላል ይሆናል ቢሆንም ግን የምንችለው እናረጋለን ብለን ነው ጥረት ያደረግነውና ከባር ነው ሰማ በጣም ከባር ነው የነበረው። እንግዲህ የምንችለው እናረጋለን ሞክረናል ይቻልነውንም ወደፊትም እንሞክራለን በያስባለሁ። አንተነህ ስታስበው ወይም ይሄንን ወጣት ስታስበው ምንድነው አንተ ጋር የሚመጣው ወደፊት የቱ ጋር ይደርሳል ብለህ የምታስበው ወጣት? ኡ በጣም ችሎታው በጣም ልዩ ልጅ ነው። ሁላችንም ሰርተናል በዚህ ሙያ በጥበብ ሙያ ውስጥ ገብተን ያሰለጠነን ሰው ነው ብዙ ነገር ያረጋልን ወንድማችን ነው ችሎታው ሙሉ ነው እሱ። ለምሳሌ ሌላ ባለሙያ ብታይ ዘፋይ ሊሆን ይችላል ግጥምና ዜማ ደራሲ ሊሆን ይችላል አንተነህ ግን ሁሉንም ነው የሚይዘው ድርሰት ላይ ያለበት ቲያትር ላይ ያለበት ሁሉ ማረግ ይችላል ሙዚቃ ላይ ብትመጣ ሁሉን ነገር ማረግ ይችላል። እኔ እሱ ነገር ትዝ ይለኛል በተለይ ይሄ የሊባኖስ አንድ ጊዜ የኛ ሎፕራን ከወደቀ በኋላ ይሰራው ዜማ በጣም አስተውሳለሁ። ቴዲ አፍሮ በጣም ታዋቂ ሆኖ የሆነ ጊዜ ላይ በ90ዎቹ ገና ለቴዲ አፍሮ የሰራውን ግጥምና ዜማ አስተውሳለሁ። እንዲህ አይነት ባህሪ ያለው ነገሮችን ለምሳሌ መጽሐፍ ካነበበ ያነበበውን ነገር ቶሎ ዜማና ግጥም ቀይሮ ሙዚቃ ይማረክ ይሄ ሁቱና ቱሲ የነበረውን ጦርነት እንዴት አድርጎ ወደ ሙዚቃ እንደቀየረው በጣም ብዙ ነገሮች አሉና እንደውም ጓደኞቹ አሁን ሌሎቹ 150 ግጥምና ዜማ ይላሉ እንጂ እኔ ከዛ በላይ እንዳለው ነው ማቀው በጣም ብዙ እንዳለው ነው ማቀው። የሱ ወደዚህ ነገር ውስጥ ለመገኘት ምናልባት ተረርታችሁታል ተረተከዋል ምንድነው እሱ ምክንያቱ? እንግዲህ እሱ ዲቴል ብዙ ነገሮች ማየት ሊጠይቅ ይችላል ግን በኔ ግምት እንግዲህ የኑሮ ሁኔታ ይኖራል ያቅም ጉዳይ ይኖራል ብቻኝነት ይኖር ይችላል በርግጥ ቤተሰብ አለው እናቱ አሉ ወንድም እህቶቹ አሉ ግን ውስጡን የሚረዳለት ሰው የማግኘትና ያለ ማግኘት ጉዳይ ሊኖር ይችላል ለዚህ ያደረሰው ያለ ይሆን ይችላል የሚል ግምት ነው ያለኝ። እሱ በሙያው በጣም ለማደግ የሚጣጥር በጣም ጎበዝ ልጅ ነበር እንግዲህ ረዳትም ከመጣት እዚህ ደረጃ ደርሷል አሁን ከዛ ሁኔታ ወጥተን መልሰን ወደ ትራኩ ለመክተት የምንችለውን ያህል ማድረግ አብሮ ያደገ አብሮ የተማረ አብሮ የሰራን ወንድም በእንዲህ አይነት ሁኔታ መመልከቱ ምንድነው የሚሰማው? ምክንያቱም ስለዚህ ወጣት ብቻ ሳይሆን ያያየን ያለ ነው ዙር ብለን ከተመለከትን በየብዙሃናችን አከባቢ አሉ ለሌሎቹም እንዲሆን ማለት ነው። ከባር ነው ማለት ራስን ተጣላለ እኔ አሁን ብዙ ሰዎች እንደዛ ሆነው ከዚህ በፊት አይቻለሁ እነት ለመናገር ግን ለካም ያምህ ወደ ራስ ሰው ሲጠጋ ነው ህመሙ የሚሰማ ለካም ተቆሶ ሲሆን አብረው የነበርከው ሰው ሲሆን ነውና አሁን የተረዳሁት ነገር ብቻ ለወደፊቱ ስለሁሉም ማሰብ መቻል አለብን በእንደዚህ አይነት ችግር ውስጥ ላሉ ለሁሉም ሰዎች ማሰብ መቻል አለብንና የሱን እዚህ ቦታ ውስጥ ማየቴ በጣም ነው የሚከብደኝ ለኔ። እንሰነባበት ምናልባት ባህር አቋርጠህ ወጣቱን ለማገዝ ነው ከነበረበት የህመም ችግር ወጥቶ በመልካም ጤንነቱ ሲሆን ደግሞ በጋራ መሰባሰባቸው አይቀርም ያኔ ምን እንመለሳለን እንደማጠቃለያ የምትለይ ነገር ካለ በሱም የምትጋብዘን የስራዎች ካሉ እሱም በጣም ጥሩ ከመስጋና ልጀምርና መጀመሪያ ናሁ ቲቪና መሰግናለሁ ይሄን እድል ስለሰጣችሁ። ቀጥሎ በውጭ ሀገርም ይሁን በሀገር ውስጥ ሆነው የተቻላቸውን ያህል ይረዱ ሰዎች አሉ ወደፊትም ሊረዱት የተዘጋጁ ሰዎች አሉ እነሱን አመሰግናለሁ።
ተመልሰን መተናል ክብራን ተመልካቾቻችን ነጋሽ ወዳዳ ነኝ ናሁ ጉዳይ ፕሮግራማችን ነው እየተከታተላችሁ ያላችሁ ስላሉ ችግሮቻችን የነበሩ መፍትሄዎችን የምናቀብልበት ሰውነትን አስቀድመን ስለ ሰው ያሰብን በጋራ ስለ ተለልቀ ራስ ጉዳዮች እያነሳን ነው ቆይታን እያደረግነው ለሀገር ምናልባት ግንባታው አብረዝም ሰው ከሌለበት ባዶ ነው ሐሳቦች ምናልባት በመናብ ረጅም ጉዞ በሚሄድና በእናስብም ሰው አብሮን ካልቆመ አሁንም ባዶ ነው ስለዚህ ስለ አንድ ሰው ሳይሆን ስለ በርካታ ሰዎች እያነሳን ነው ቆይታን እያደረግን ያለ ነው በዚህ መልኩ መንሻ ሆኖን አንተነህ ፍሬህ የሚባለው ወጣትን አነሳን እንጂ በርካቶች ጎዳና ላይ ወድቀው አስተዋሻተው ቤተሰቦቻቸው ርቀዋቸው ሲወዷቸው የነበሩ ወዳጅ ዘመዶቻቸውም በርቀት እየሸሹዋቸውም ጭምር የምንመለከተበት አጋጣሚ ሰፊ ነው በየቤተ እምነቱ በጸበል ስምም በአነስተኛ ቤት ውስጥ የታጎሩ በህክምና ማዕከላትም አግባብ ያለውን የህክምና ክትትል ሳያገኙ በሌላ በኩልም ደግሞ የመዳን ተስፋቸው ለምልሞ ልክ አሁን እንደምናነሳው ወጣት ነገን በማሰብ ዛሬ ላይ የተሻለ ህክምናን በማግኘት ወደ ሰውነት ጎዳና ለመመለስ የሚያደርጉት ጥረት በርካታ ነው ፈርጁ ዛሬ አንደኛው መዘን ነው እየተነጋገረን ያለነው ቀደም ሲል ስናነሳ ከነበረው ርዕሰ ጉዳይ ጋር ይሄ ወጣት ይድናል ምናልባትም ደግሞ ወደ ቀደመ ቦታው ይመለሳል የህክምና ባለሙያዎቹ ማረጋገጫ ሰጥቷቸዋል ከናንተ እጅ ፍራንክ ከሌለስ ምን ይሆናል ይሄ ወጣት እንግዲህ አንድ ምሳሌ ማንሳት ፈልጋለሁ ነው ቀደምኳቸው ያሰጋንም የሚያሰጋንም ያ ነው ነገር ግን ቀደም እንደተቀስኩልህ አሁን አንተነህ ፍሬው ህክምና እየተከታተለበት ያለው ሆስፒታል ገንዘብ እናጣ ይሄ ልጅ ከሆስፒታል ያስወጣታል የሚል እምነት የለንም እንደ አንድ ምሳሌ ላነሳም ይችላል የመጀመሪያ ክፍያ ከፈጸምን በኋላ አጋጣሚ ሰጠናቸው ቁጥር አልሰራ ብሎ ለበርካታ ቀናቶች ክፍያ መፈጸም ከነበረብን ከሳምንት በላይ ጊዜ ኦልሞስት ወደ 10 ምናምን ሺህ ብር ገደማ ሳንከፍል ይያከሙት ነበር ክፍያ ሳንፈጽ እኔ እንዳጠራሁት በሆስፒታሉ ታሪክ እንደዚህ ተደርጎ አይታወቅ ኤክስትራ እየከፈልክ 10 ሺህ ብር በሳምንት ኤክስትራ እየከፈልክ ነው ታማሚዎች የሚታከሙት ያው አቅም ያለው ሰው ስለሆነ የሚገባው ቤተሰብ ያለው ሰው ደጋፊ ያለው ሰው ነው የሚገባው አዎ መጀመሪያም አዊር ስለነበሩ ግንዛቤው ስለነበራቸው ስለአንተነ ሐላፊነቱን ወስደው ስካ 10 ምናምን ሺህ ብር ድረስ መድኃኒቶችን እንዲጠቀም እዛ የሚሰጠውን ትሪትመንቶች እንዲከታተል ሲያደርጉት ነበር በጣም እጅግ በጣም ልናመሰግናቸው እንፈልጋለን አሁንም አቅሙ የለንም እኛ የተለያዩ ዘዴዎችን እየቀየስን ቅዶች እየቀየስን ነው በዚህ አጋጣሚ ህዳር 12 አካባቢ አቃቂ ቃሊቲ ክፍለ ከተማ ላይ አንድ የምሳ ፕሮግራም እናዘጋጃለን ትልልቅ ሰዎች እንዲያግዙን ጥሪ እናደርጋለን እስከ 500 ሰው ይገኝልናል ብለን እንጠብቃለን ያ አንድ ምሳ ዋጋ 500 ብር ዋጋ አድርገን ትኬት ሸጠን ከዛ ትኬት ገቢ የሚገኘውን ገቢ እንደዚሁም ይረዱናል ብለን ከምንጠብቃቸው ሰዎች ምንሰበስበውን ገንዘብ አሰባስበን ይሄ ልጅ ታክሞ ከወጣ በኋላ እንዲቸገር አንፈልግም ወደ ቀድሞም ህይወቱ እንዲመለስ አንፈልግም እሱን የማቋቋምም ማሰብ አለ ወደ ሙዚቃ ስራ ህይወት ውስጥም እንዲገባ የማሰብ አለ አሁን ህዳር 12 ከምን ሰራው ስራ በተጨማሪ የጥምቀትን በዓል ምክንያት በማድረግ የሱ ፎቶዎች ፎቶ የተሰራበት ቲሸርቶች በመልበስ ጫማ የመጥረግ ስራ እንሰራለን አቃቂ ቃሊቲ ክፍለ ከተማ ላይ የዚህ ግሩፕ አገር ውስጥ ያለን አባሎች ማለት ነው ለበዓል የወጣውን ሰው ጫማ እየጠረግን መልካም ማድረግ ምን እንደሆነ ለሌሎች ወጣቶች ያስተማረን እኛም መልካም አድርገን ሰው የማትረፍ ሰው የማዳን ስራ እንሰራለን ብለን እንጠብቃለን ስለዚህ በዚህ አጋጣሚ ይሄን መድረክ እስካገኘን ድረስ ላስተላልፍ የምፈልገው መልእክት ምንድነው ብዙ ዜጎች አሉ ሀገራችን ላይ መልካም በማድረግ ፍቅር የተያዙ ብዙ መልካም ሰዎች አሉ እነዚህን መልካም ሰዎች እንዲያግዙን አንተነ ከ3 ወር እስከ 6 ወር ሊፈጅ ይችላል ህክምናው በዛ ውስጥ ከ300 ሺህ ብር በላይ ያስፈልጋናል ያንን አሁን ውጭ ሀገር ያሉ ጓደኞቻችን ከረዱን ካገዙን እጅግ በጣም ከፍ ያለ ነው የተወሰነውን የመጀመሪያ ዙር ሁለተኛ ዙር ከፍለን ሄደናል አዘ ኔክስት አሁን ምን ከፍለው ነገር የለንም
አሁንም ለን የራሳችንን ቴክኒኮች ተጠቅመን እንሰራውን ስራና ሰዎች ይረዱናል ብለን ከመንጠብቀው ነገር አቋያ ነው ተስፋ ምናደርገው። ስለዚህ እነዚህ መልካም ሰዎች እንዲያግዙን እንፈልጋለን እንዲረዱን እንፈልጋለን። መልካም ምናልባት የያዛችሁት መንገድ ጥሩ ነው። ቀደም ብለን ስናወራም ስለነበረ 500 ሰው አሁን ላይ ይሰበሰባል አንድ ጥያቄ ነው። ምናልባት ላንት ታገኙ የምትችሉባቸው አጋጣሚዎች አሉ። በ500 ብር ስታሰቡት ምናልባት ወደ 250 ሺህ ብር ሊመጣ የሚችልበት አጋጣሚ አለ። እንግዲህ ቀደም ብለን ስላወራን አንዳንድ ሀሳብ መሻሻዮችን እያደረኩ ልንገር ይመስለኛል። 50 ሰውም እንኳን ቢሆን አንድ ሰው የግዴታ አራት መግሳ ላይ ስለመጣ ሳይሆን 10ም 15ም የሚችለውን ትኬት እንዲገዛ የማሰብ ይመስለኛል እንጂ 500 ሰው መሰብሰብ የምትችሉም አይመስለኝም። እና ያለው ሰው የሚችል 10ም 15ም ትኬት እንዲገዛ መታሰቡ ይመስለኛል። ሀሳባቹ መሬት ያዝ የኔ ምኞት ነው። ምናልባት በትክክል የገጠመው ችግር ምንድነው? እሱ ይሄንን ወጣት ተረድታችሁታል? ወደ ህክምና ከመወሰዳችሁ በፊት ሰው ህመሙን ሲያቁለት ነው ልክ የዳነ ይሃል የሚሰማውስ? እናንተስ በትክክል አውቃችሁለታል? ምን ላይ ነው ያለው በትክክል? ያምሩ አሁንኛ ህመም ተሰምቶት ጎዳና ላይ እንዳለና ጎዳና ላይ ደግሞ የሚያገኙት ሰዎች ያዘፈኑ ማህበራዊ ሚዲያ ላይ እንደሚለቁት ስናሰብና የናንተን ፍቃደኝነት አይተን ነው ይሄን ኢንተርቪው ያደረግነው። ምን ያህል ተረድታችሁታል ይሄን ወጣት እናንተ? የተረዳንበት አንድ በፊት እናቀዋለን የበፊት አቅሙን እናቀዋለን ማንነቱን እናቀዋለን በ ወደዚህ አይነት ኬዝ ውስጥ የገባበት ምክንያት ብዙ ሊሆኑ ይችላሉ። እንደኔ ደግሞ የተረዳውባቸው ነገሮችም አሉ። ግን እነዛን መረዳቶች ደግሞ አላገኘም። ይሄ ነው አንዱንም በሽታው ምን እንዲባባስ የሚያደርገው አንዲያ ነው። ዛሬ ላይ ትንሽ አሞት ያየው ሰው እንደዚህ ሆነ እኮ ሲል የባስ እየተረበሸ የባስ ቴንሽን የሆነ አይምሮ ሌላ ነገር ውስጥ እንትን ያደረገ እየዘገየ የመጣ ነገር ነውና እንደ ልምድም ይታያል። ኢቭን በቤተሰብም የሆነ ነገር ይሞከርና እንዳይት ብዙ እንዳይት ኬዝ ያለባቸው ኢቭን ሆስፒታል ሜደን ከዶክተሮቹ የተረዳ ነው ይሄን ነው። ቤተሰብ ሁሉ ሊሰለቻቸው ይችላል እና እንደ ልማድ አይደለም ይወጣሉ ጎዳና ያድራሉ የሚያሳልፉበትን አሳልፈው በሳምንትም በምንም ሲመጡ ደግሞ መጡ ይገባሉ። ይሄን ነገር መረዳት ነው ትልቁ በሽታውንም ይያባሳው ምሄድ አንድ የመረዳትን ማጣት ይመስለኛል። አሁን ላይ ደግሞ አንተ የሚረዳው አግኝቷል። የሚረዳው ደግሞ እኛ ጓደኞቹና ምን ረዳው? ምክንያቱም ዛሬ መንገድ ላይ አንተ የኔ ያየው የሆነ ነገር ሲያረግ በየው እብድ ብሎ ሊመታው ይችላል። ለኛ ግን ያህመም ነው። ምክንያቱም ማንነቱን ስለምናቀ ዛሬም እንደዚህ ምናወራለት የትላንቱን ስለምናቀ ቀጣይ ደግሞ አሁን ደግሞ ከዚህ ነገር ወጥቶ አገርን ህዝብን ብዙ ነገሮችን መፍጠር የሚችል አቅም እንዳለው ስለምናቀም የተረዳንበት መንገድ ያ ነው። ከዶክተሮቹም የተነገረን የአይምሮ መዛባት ችግር እንዳለ እነሱን ነገሮች ለማስተካከል መጀመሪያ የሚሞክረው ይሄ እስከ 6 ወር ባለው ህክምና የሚወስዳቸው ነገሮች እነዛን ነገሮች የመመለስ ስራ ነው። የተዛቡ ነገሮችን ይሄ አመለካከቶቹን እነሱ ሳይካትሪስቶችም አሉ እና እነሱ አግኝተውታል ችግሩን። ሞርከኛ ደግሞ ያው በሙያ ደግሞ ሲታገዝ እነሱ ያዩት ነገር አለ። ስለዚህ እነዛ ነገሮች ተስተካክለው ጥሩ እንትን ላይ እንደሚመጣ ነው ተስፋ ምናምን። መልካም መሰል ችግሮች በየቦታው አሉ። አለፍ ሲልም በየቤተሰቦቻችን ውስጥም ልናስተውላቸው የምንችልባቸው አጋጣሚዎች አሉ። ትላንትና አብረን አፈር ፈይተን ውሃ ተራይተን ያደግን አንድ ህልም ላይ የነበረን ዛሬ ደግሞ የህይወት መስመር ያለያየን ወጣቶች ምናልባት እኛ በታሪክ አጋጣሚ ጤነኛ ብለን የምናስብበት መንገድ ላይ ሌላኛው ደግሞ በአእምሮ ህመምም በሌሎች በአቅም ማጣታም በተወሰነ ሌላኛው መንገድ ላይ የቆመ ወጣት ስናየው ምንድን ነው የሚሰማው ስሜት? ምን ይሰጣል? ከባድ ነው። እንደዚህ አይነት ግጥመኞች ይከብዳሉ። በጣም እንድትታመም ያደርጋል። ለዛም ነው እኛ ይሄ ነገር ገጥሞን ወደዚህ እንትን ውስጥ ነው የመጣነው። እኔ ለምሳሌ አጋጣሚ ሆኖ አንተነህን አሁን ልክ በገለጽከው መልኩ ነው ለመጀመሪያ ጊዜ ያገኘሁት። አስፋልት ላይ ቆሜ ነው ያለቀስኩት። ምክንያቱም በፊት ማቀው ኮንዲሽንና ከዛ በኋላ ነገሮች ተለዋውጠው እንደዚህ አይነት ህይወት ውስጥ ገብቶ ወር እንደዚህ አይነት ችግር ገጥሞት መንገድ ዳር አስፋልት ላይ ስታገኘው ያማል። ያ እንዳይሆን ማህበረሰባችን
መተጋገዝ አለበት ብያነ አምናለሁ ነኝ። ሰዎች ያለ ምክንያት እንደዚህ አይነት ነገር ውስጥ አይገቡም። ያጡት ነገር ሲኖር ወይም ደግሞ የሚጎልባቸው ነገር ሲኖር ብቻን መሆን እኮ ራሱ እንደዚህ አይነት ነገር ውስጥ ሊከት ይችላል። እኔ አሁን ካንቲ የተረዳሁት ምንድነው ህክምና ማዕከል ከመግባቱ በፊት አብረ ነው እንውል ነበር። ለከሳምንት በላይ 3 ቀን 4 ቀን አብረ እንውል ነበር። ከኛ ጋር ሲሆን በሰላም ነበር የሚያወራን። ሰው የማጣትም ችግር ሊሆን ይችላል። ብቻውንም ሆኖ ሊሆን ይችላል ይሄ ነገር የገጠመው እና ስለታመመን ነው እኛ በሱ ጉዳይ ወደዚህ መጣችሁት። አዎ በትክክል። እንግዲህ ወደ ማጠቃለያችን የሰዓት ጉዳይ ግድ ብሎን ወደዚህ ልንቋጨው እየተቃረበን ነው። በመጨረሻ የምታስተላልፉት መልእክት ካለ ምናልባት የልጁ ምኞት ምንድነው ብላችሁ የምትነግሩን ነገር ካለ በተወሰነ መልኩ እንዲህ ህመም ውስጥ እንኳን ሆኖ ስለ ሀገር የሚያወራ ወሬ በጣም ገራሚ እንደሆነ ነው ባለኝ መረጃ የሚያወራቸው ነገሮች የራሱን ህመም ሳይሆን ሀገር ራሷ ታማለች ብሎ ነው የሚያስበው በራሱና ይሄ ደግሞ የአንድ የጤነኛ ሰው አስተሳሰብ ነው። እኛ ባለንበት ቦታ ላይ ማሰብ ያልቻልን ግን ከኛ ቀደም ብሎ መለስ ብሎ ደግሞ ስለ ትልቁ ሀገር የሚያስብ ወጣት ነው በዛ ችግር ውስጥ ሆኖ። በተወሰነች ደቂቃ ውስጥ እንደ ማጠቃለያ ነገር ነው ሰድ ገኒ ካንቺ ልጀምር። እሺ በመጀመሪያ ናው ቲቪ እናመሰግናለን። ምክንያቱም ጭንቀታችንን ይዘን የመጣ ነው ጫንቆን የመጣ ነው ግራ ገብቶን የመጣ ነው ይህን ጭንቀታችንን ጊዜ ሰጥተ ለእንደ አይነት ፕሮግራም መብቃታችን በራሱ ለኛ ትልቅ ስኬት ነው። ምክንያቱም ነገ ልንሄድ ነው፣ ነገ ያደገበት ሰፈር ልንሄድ ነው፣ የሚያውቁት ጓደኞቹ ጋር ልንሄድ ነው፣ በር ልናንኳኳ ነው፣ ልንለምን ነው። ብዙ ነገሮችን አስበናል ፈጣሪ ካሳካው እና ይሄ ነገር መመቻቸቱ ለኛ ትልቅ እንደ አንድ ስኬት ነው። ሲቀጥል አሁን የመጣ ነው አንድና አንድ እርዳታ ፈልገናል። ሰው ለመርዳት ሰው መንበቂ ነው አይደል? አንቲ ያለው ነገር አለ አይደል? እኛ የናፈቅናቸው እነሱም ቢናፍቁን ትልቅ እንሆን ነበር። በቃ ይሄ ነው። እኔ ናፈኩት ሌላው ሰው ናፍቆኝ ቢሆን እንገናኝ ትባባላለህ፣ ትገናኛለህ፣ ታወራለህ፣ ከዛ ጉለቶች ካሉ ትሞላላለህ። አሁን ይሄንን ነው እኛ የምንፈልገው። የሚመለከታቸውም ኢቭን አንቲን የሚያቁትም ደግሞ ብዙም ያቁታሉ። በሚወጡ እንትኖቹ ላይ ብዙ ሰዎች ያቁታል። እርግጠኛ ነኝ ይረዱታል። ምክንያቱም ሳያቁትም ሞባይላቸው ላይ አለ፣ ሳያቁትም ዘፈኑን ይሰሙታል፣ ሳያቁትም ያዝኑለት ነበር። ዛሬ ደግሞ እኛ ስለሱ ነው የመጣ ነው። ስለዚህ ለምናደርጋቸው ነገሮች ሁሉ ኢቭን አሁን ወደ ክፍለ ከተማ ጋም ያሰብናቸው ነገሮች አሉ። የምሳውንም ግብዣ አስበናል፣ መለመንም አስበናል። በቃ እኛ አቅማችን በቻለው ይርዱን ይምጡ ወይ ያለው ይስጠን አይደለም፣ እኛ የቻልነውን እናደርጋለን። እስከ መለመንም ምንም መሆን እስካለብን ድረስ መክፈል ያለብን ዋጋ እንከፍላለን። በእግዚአብሔር ስም እንደ ሰው የሚችል ሰው አቅም ያለው ሰው መርዳት የፈለገ ሰው ቢረዳን ደስ ይለናል። መልካም። እሺ እኔም ያው እዚህ ላይ የምጨምረው ነገር የለኝም። ያው እርዳታ ነው የምንፈልገው መጀመሪያም ቅድምም ብየዋለሁ። ከዛ ውጪ ግን ምናልባት መመስገን ያለባቸው ሰዎች አሉ ብዬ አስባለሁ። በአንተነህ ዙሪያ ያላችሁ የአንተነህ ፍሬው ጉዳይ የኔ ጉዳይ ነው ብላችሁ ያሰባችሁ የግሩፓችን አባል የሆናችሁ ግሩፑ ላይ እንድትገቡ ስንጠይቃችሁ በፈቃደኝነት ገብታችሁ እርዳታ ያደረጋችሁልን እርዳታ ልታደርጉልን አስባችሁ ያልተሳካላችሁ በሀሳብም በገንዘብም ድጋፍ ያደረጋችሁልን እህቱ አብራውን ያለችው አሁን እንደ አስታማሚ ሆና ቤቷን ልጆቿን ሁሉን ነገሯን ሰራዋን ትታ አብራውን ያለችው እህቱ ታላቅ እህቱ ሙና ትልቅ ክብር ይገባሻል ሙና። ያው እንዲደርስ የምትፈልግበት ቦታ ስላለ ነው በርቺ ላለው እስከ መጨረሻው ድረስ። ከዛ ሆስፒታል ውስጥ ያሉ ሁሉም በሁሉም ዘርፍ ላይ ያሉ የሆስፒታሉ ሰራተኞች በሙሉ በጣም እግዚአብሔር ይስጥልን እናመሰግናለን። ናሁ ቲቪንም በዚህ አጋጣሚ ልናደርግ ያሰብነው ከብዶን የነበረውን ነገር አቅለላችሁልን ይኸውና ለዚህ ጋር ደርሰናል። እናንተንም እጅግ በጣም እናመሰግናለን። መልካም እናመሰግናለን። ገርምሽ አንዷለም፣ የማጠቃለያ ያለን ሰዓት ትንሽ ነው። አብዛኛውን ነገር ጠቅሰውታል። አንተነህ ፍሬውን ለማዳን ጊዜው አሁን ነው እና አሁን እናመሰግናለን። ከሆስፒታሉ ብዙ የምንጠብቃቸው ነገሮች አሉ።
አንተነህን ከመያቁትም ከመያቁትም ምን ተበቃቸው ነገሮች አሉ። እኛ መልካም ህሊና ነን ያለን ገንዘብ የለንም። አንተነህን ለማዳን ገንዘብ ያስፈልገናል። መልካም ህሊና ያላችሁ ሰዎች፣ ድርጅቶች፣ ባለሀብቶች እንዲረዱን ጥሬን አቀርባለሁ። እጅግ በጣም አመሰግናለሁ። በጣም እናመሰግናለን። ምናልባት ህክምና ዋነኛው ስራው ገንዘብ አይደለም፣ ሰውን ማትረፍ ነው፣ ሰውን ማዳን ነው። በተሰጠው ጥበብ ወደዛ ዘርፍም ሲገባ ገንዘብ ታስቦ አይደለም፣ የሰው ልጆችን ስቃይ ለመቀነስ ነውና ምናልባት አንተነህ ያለበት የህክምና ተቋምም የመጀመሪያ መሩ ይሄ ነው። ምናልባት በትክክል ስራ ማስኬጃ ለሰራተኞቹ የሚከፍልበት ህንጻ ኪራይ፣ ብዙ ነገሮችን ለመክፈል ገንዘብ ያስፈልገው ይሆናል። ሰውን ግን ለማዳን ነው ዋነኛ አላማውና ኖሯችሁ የምትከፍሉት፣ ሳይኖሯችሁ ደግሞ አውጥቶ የሚጥልም ይሆናል ብለን አናስብም፣ አያደርጉትም። ምክንያቱም የሀገራችን አይደለም የህክምና ባለሙያዎችና ተቋማት ይቅር ግለሰቦችም እንዲህ አይነት ስነ ልቦና የላቸውምና ባይሆን ይህ ወጣት ድኖ በእጁ ያሉትን ስራዎች ደግሞ በጋራ ለመመረቅ የምንመጣበት ጊዜ ሩቅ አይሆንም ብዬ አስባለሁ። ናሁ ቴሌቪዥን ልክ እንደነዚህ አይነት ጉዳዮች ልቡም እግሩም አየር ሰዓቱም ክፍት ነው። በተለያዩ ጉዳዮች ላይ የተለያዩ ነገሮችን ያደርጋል። የኛ ዋነኛ ፕሮግራምም ሰውነትና ኢትዮጵያዊነት ላይ ነው። ምናልባት በቅርቡ ህይወታቸው ያለፈው የኢትዮጵያን የኪነ ጥበብ ፈርጥ ብለን የምንጠራቸው ምናልባት ከአክብሮት አንጻር ነው የኪነ ጥበብ ባለሙያ አንቱ ላይ ይባል ይችላል አልማዝ ኃይሌ ወይም ማሚን ናሁ ቴሌቪዥን ለረጅም ጊዜ ምናልባት የነበረውን ችግር ለመቋቋም በየወሩ እስከ ህልፈተ ህይወታቸው ድረስ ደሞዝ እየከፈለ እንደነበረ ምናልባት የሚታወቅ ነው፣ በአቶ ቴዎድሮስ ፈራው አማካኝነት ማለት ነው፣ በናሁ ባለቤት። ስለዚህ ይሄም ይቀጥላል። በእኛ በኩልም የምናደርገው ጥረት ይቀጥላል፣ በእናንተም የምታደርጉት ጥረት ይቀጥላል። ምናልባት ክቡራን ተመልካቾቻችን በስር የምትመለከቱት የባንክ አካውንት እናንተን መደገፍ ይችላሉ። የባንክ አካውንታችሁን በቴሌቪዥኑ ስክሪን ላይ ድረስ መመልከት ትችላላችሁ። ለዛሬ የነበረን ርዕሰ ጉዳይ ሰውነት ላይ ነበረ። ትላንትና ተስፋ የነበረው ዛሬ ግን በሌላኛው የህይወት ማዕዘን ላይ ቆሞ የሰዎችን እርዳታ ስለሚጠብቀው ወጣት ነው ቆይታን ያደረግነው። ነጋሽ በዳዳ ነበርኩኝ። ላሉ ችግሮች የነበሩ መፍትሄዎችን የምናቀርብበት ሳምንታዊ ናሁ ጉዳይ ፕሮግራማችን በዚሁ ተጠናቋል። የካሜራ ባለሙያዎቹ ተዘራ ለማና እንደዚሁም ወንድሙ መለስ፣ በኤዲቲንጉ በኩል ሰሊና ዊሊያምም አብረዋችሁ በጋራ ቆይታዋን አድርጓል። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸረን ሰንብቱ።